ሰላም ውድ ኢትዮጵያውያን ኦርቶዶክስ ክርስቲያኖች በሙሉ ይሄ እዚ ላይ የምታዩት ቤተ ክርስቲያን እንደምታዩት አስከረን ላይ እንደምታዩት ይሄ ቤተ ክርስቲያን ስሙ ቅዱስ ጊዮርጊስ ቤተ ክርስቲያን ነው ያለው ኦሮሚያ ክልል ከአዲስ አበባ ቡራዩ አለፍ ብሎ ነው ያለው ማለት ነው። እኔ ይሄን ቤተ ክርስቲያን የማየቱ እድል ስለገጠመኝ ያየሁትም በጉዞ ምክንያት ነው። ቤተ ክርስቲያን አይዩት እንደምታዩት በጣም ሰው የለውም። እዚ ላይ እንደምታዩት ያመታው ይከብረ ባለ ማለት ነው ቤተ ክርስቲያኑ እየተከበረ ያለበት። ስለዚህ እንደምታዩት ለማሰባሰብ እንተ እየሞከሩ ነው ማለት ነው። እዚ ላይ እንደምታዩት ለማሰባሰብ እየሞከሩ ነው። ይሄን ቤተ ክርስቲያን አይዩት እኔ ለጉዞ አጋጣሚ በየርኩበት ነው ማለት ነው። ያለውት አማራ ክልል ነው። ይሄ ቤተ ክርስቲያን ደግሞ ያለው ኦሮሚያ ክልል ነው። ከቡራዩ አለፍ ብሎ ከአዲስ አበባ ቡራዩ አለፍ ብሎ ነው ያለው ማለት ነው። ከቡራዩ ትንሽ አለፍ ይላል። ስለዚህ ይሄን ቤተ ክርስቲያን የማሰራት አቅም የላቸውም። አርሶ አደሮች ናቸው እንደምታዩት፣ ምንም ሰው የላቸውም። ይሄን የምታዩዋቸው እነዚህ ሰዎች የምታዩዋቸው ከአዲስ አበባ የሄዱት ናቸው ማለት ነው እንጂ ምንም ሰው የለውም። ቅዳሴም ሲቀደስ ሰው የለበትም። ስለዚህ ይሄ ቤተክርስቲያን ማንም ያወቀው ቤተክርስቲያን አይደለም። በጣም የሚያሳዝን ቤተክርስቲያን ነው። ሄዳችሁ ደግሞ እንዳጋጣሚ ብታዩት በጣም መልካም ነው። ይሄ ቤተክርስቲያን ጸበልም አለው። በጣም ፈዋሽ ጸበል ነው። እኛ ከምናውቀው የተለየ ጸበል ነው ያለበት። ስለዚህ በዚሁ አጋጣሚ ይህን ቪዲዮ የምታዩ ክርስቲያኖች በሙሉ በምንችለው መጠን እናግዛቸው። እዚ ላይ ስክሪኑ ላይ ታዩታላችሁ በኢትዮጵያ ንግድ ባንክ ቁጥር እዚ ላይ የሚታየው በዚህ በስክሪኑ ላይ በምታዩት ቁጥር እናግዛቸው፣ አግዟቸው። እንድታግዟቸው በእግዚአብሔር ስም፣ በድንግል ማርያም ስም፣ በቅዱስ በሰማዕቱ ቅዱስ ጊዮርጊስ ስም እለምናችኋለሁ ማለት ነው። ስለዚህ ይሄ ቤተ ክርስቲያን ገጠር ላይ ነው ያለው። ማንም ያስታውሰው የለም። በተለይ ኢትዮጵያ ውስጥ ያላችሁ በሙሉ እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ በሙሉ እባካችሁ እናግዛችሁ፣ እባካችሁ እናግዛችሁ። እንግዲህ ቅድም እንደነገርኳችሁ እኔ እንዳጋጣሚ ነው ይህንን ቤተ ክርስቲያን ያየሁት። እንግዲህ እኔ ከአማራ ክልል ኦሮሚያ ክልል መጥቼ ነው ይህንን ያየሁት። ግዴታ ኦሮሚያ ክልል መወለድ ወይም ከየትኛውም ብሔር ብንወለድ ቤተ ክርስቲያን የማገዝ ግዴታ አለብን። የትኛው ብሔር ላይ ያለ ኢትዮጵያውያን በሙሉ ክርስቲያን በሙሉ ማለት ነው ከየትኛውም ብሔር ላይ ያለን ቤተክርስቲያን እንደዚህ በጣም አቅም ያጠራቸውን ቤተክርስቲያኖች እናግዝ። አሁን ሰሞኑ ደግሞ እንደምታዩት በጣም ብዙ ፈተናዎች እየገጠሙን ነው ማለት ነው። ስለዚህ እባካችሁ ይህንን ቤተክርስቲያን የምታዩ በሙሉ ይህን ስክሪን ላይ የምታዩት በሙሉ እናግዛቸው። ስታግዙ የምታግዙበት መንገድ ምንድን ነው? አንድ ቪዲዮ ኮዛር ይላ ልንገራችሁ። የምታግዙበት ሂደቱ ምንድን ነው? እንግዲህ ዩቲዩበር ከሆናችሁ ሱፐር ቻት የሚባል አለ። ሱፐር ቻት ላይ በማድረግ ሁላችሁም ታውቁታላችሁ፣ ዩቲዩበር ከሆናችሁ ማለት ነው። ስለዚህ ታውቁታላችሁ። ሱፐር ቻት ላይ ካላችሁ በአቅማችሁ መጠን ሱፐር ቻት ላይ ማድረግ ትችላላችሁ። የሌላችሁ ደግሞ እዚህ በዚህ በአካውንቱ የምትችሉትን ወራዊ የምታስገቡትን አስራት በኩራት ለዚህ ቤተ ክርስቲያን እዚህ ከተማ ላይ ብዙም አይደለም። በቃ የተቸገሩ ቤተ ክርስቲያኖች ያን ታክል አይደለም፣ ግን በጣም የተቸገሩ ቤተ ክርስቲያኖች ያሉት እንደምታዩት ከገጠራማ ቦታ ላይ ነው። አሁን እንደምታዩት ማለት ነው ይህን ቤተ ክርስቲያን ገጠር ላይ ነው ያለው እንደምታዩት ማለት ነው። ስለዚህ ይህን ቤተ ክርስቲያን የምናደርገው እንዴት ነው? በዚህ በቁጥር ትልኩልናላችሁ፣ ስማችሁን፣ የመጽሐፍ ቅዱስ ስማችሁን እና ብሩን መጠኑን። የመጽሐፍ ቅዱስ ስም ስላችሁ የክርስትና ስማችሁ ማለት ነው። ለምሳሌ ወለተ ኪዳን፣ ወለተ ማርያም፣ ገብረ ማርያም የሚባል ስም አለ፣ ታውቁታላችሁ። እሱን ስማችሁን ትለካላችሁ። ያ ምንድን ነው? ለካህናቶቹ ይነገራችኋል። እናንተ ቅዳሴ ሲቀድሱ፣ ካህናቶቹ ቅዳሴ ሲቀድሱ፣ ጸሎት ሲያደርጉ በእናንተ በመጽሐፍ ቅዱስ ወይም በክርስትና ስማችሁ እንዲጸልዩላችሁ እናደርጋለን ማለት ነው። የዓለማዊ ስማችሁን ከቻላችሁ እኔ ሪኮመንድ ማድረጋችሁ የክርስትና ስማችሁን ነው። እንዲጸለይበት ስማችሁ ይጸለይበታል። በዛ በክርስትና ስማችሁ ጸሎት እንዲያደርጉ ቅዳሴ ሲቀድሱ ስማችሁን እየጠሩ እንዲቀድሱላችሁ ለማድረግ ያህል ነው። ስለዚህ
ምንም ወጭ ብናወጣ ለቤተ ክርስቲያን ስለሆነ ይሄ ቤተ ክርስቲያን ደግሞ ለኋላ ቤታችን ብንሰራ በጣም መልካም በጎ ነው ማለት ነው። ስለዚህ ቤተ ክርስቲያንን መስራት በጣም በጣም ከእናንተ አልፎ ከልጅ ልጃችሁ የሚጠቅም ነው ማለት ነው። ስለዚህ ይህንን በጣም አስቡበት ማለት ነው። ይህንን ቪዲዮ በተለያዩ በትላልቅ ሶሻል ሚዲያዎች ላይ በተለይ በእነሱ ሼር እያደረግን የምትችሉ በአቅማችሁ ለግ ካልቻላችሁ ደግሞ በሀሳብም በጸሎትም እያደረጋችሁ በተለያዩ ሶሻል ሚዲያዎች ላይ ሼር እያደረጋችሁ አግዟቸው። እንግዲህ ቅድም እንደነገርኳችሁ እኔ ይህን ቤተ ክርስቲያን እንዳጋጠመኝ ያየሁት በዚህ አጋጣሚ የተለያዩ መም ያለባችሁ ሄዳችሁ ጸበሉ ላይ ሄዳችሁ እምነቱን ተቀብታችሁ ጸበሉን ተጠምቃችሁ በጣም አስገራሚ ጸበል ነው። ጸበል ማለት ነው እኛ ሁሌም ከምናውቀው ጸበል በጣም ለየት ያለ ነው። ስለዚህ ጊዜውን የምታገኙና የማየት አጋጣሚ ካላችሁ ሄዳችሁ ብታዩት አይታችሁ በዚያው ብታግዟቸው አቅም ስለሌላቸው ባካችሁ አግዟቸው ሄዳችሁ። ካልቻላችሁ ደግሞ የመሄድ አቅሙ ለሌላችሁ በዚህ ቁጥር እግዚአብሔር ያውቀዋል በምን እንደምንሰጥ በሐሳብ ውስጣችን ምን እንደሚሰር እንደሚያስብ እሱ ስለሚያውቅ ችግር የለው ብትሄዱ የበለጠ በረከት ታገኛላችሁ። አለዛ ደግሞ ካልቻላችሁ ደግሞ በዚህ ቁጥር አስገቡላችሁ እና ስማችሁን ቀድም እንደነገርኳችሁ እንዲጸልይበት የእናንተ ስም እንዲጸልይበት ስማችሁን ስልክ ቁጥሩን እዚህ ላይ አስቀምጣላችኋለሁ ማለት ነው። ስለዚህ አላይ ባስቀመጥኩት ስልክ ቁጥር ኮሙኒኬት ማድረግ ትችላላችሁ። በኢሜል አካውንት እዚህ ላይ አስቀምጫለሁ በዛ ማነጋገር ትችላላችሁ ማለት ነው። ስለዚህ የምትችሉትን ነገር እባካችሁ እናግዛቸው ይህን ቤተክርስቲያን ማለት ነው። የትም ላይ ተወለዱ የትም ላይ ሁኑ ብቻ እናንተ ክርስቲያን ከሆናችሁ የትኛውንም እንደዚህ አቅም ያጠራቸው ቤተክርስቲያኖች እናግዛቸው እባካችሁ የሚል መልእክት ለማስተላለፍ ነው ዛሬ ማለት ነው የመጣውተኝ። ስለዚህ እነሱ አሁን ለማሰባሰብ እየሞከሩ ነው ግን ሰው የለም። የትኛው ሰው አሁን ከተማ ላይ ቢሆን በጣም ብዙ ሰው ስለሚሆን ብዙ ብር ይሰበሰብ ነበር። እዚህ ላይ ግን ሰው የለም። እንደምታዩት በአካባቢውም ገጠር ነው። የቦታ አቀማመጡ ራሱ አርሶ አደሮቹ በጣም የተራራቀ ነው። ሰው የለም። እዛ ላይ ደግሞ ብዙም አማኞች አይደሉም። እንደውም ብዙ አጋጣሚ ለነገራቸው የሚፈልገው እዚህ ቦታ ላይ ቤተ ክርስቲያን አስመስለው ጠንቋዮች የቤተ ክርስቲያን አስመስለው ጠንቋዮች እዚሁ አካባቢ ቤተ ክርስቲያን ላይ አሉ። ስለዚህ በብዛት እንደዚህ ጠንቋዮችና እንደዚህ እምነት የሌላቸው ሰዎች ናቸው እዛ ላይ ያሉት። ስለዚህ እንደዚህ ያሉ ቦታዎችን ብናግዝ በጣም መልካም ነው ብዬ ስላሰብኩ ነው እና በምትችሉት መጠን አግዟቸው የሚል ሀሳብ ነው ያለኝ ማለት ነው።